ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለሰዓቱ ያዝነውን መረጃ ወደ እናንተ የምናደርስበት ጊዜ ላይ እንገኛለን። አብራችሁን ቆዩ። ወደ እናንተ ከምናደርሳቸው አበይት ጉዳዮች መካከል የዝግጁነት ደረጃችንን በየጊዜው ማሳደግ ለተልኳችን ውጤታማነት አስፈላጊም አማራጭም ነው ተባለም። ማን ያለው? እምንነግራችኋለን። ህዋትን ከአሸባሪነት ለመሰረዝ የሚያስችል ልዩ ጉባኤ ሊካሄድ መሆኑን ተሰምቷል። በጥንቅራችን አካተነዋል። በደል ደርሶብናል ያሉ በትግራይ የሚገኙ የጦር ጉዳተኞች በመቀለ ሰላማዊ ሰልፍ ማካሄዳቸው ተሰምቷል። ከዚሁ ጋር ተያይዞ የደረሰን መረጃ አለ። የኤርትራ መንግስት የአሜሪካ ወንጀላ አጣጣለም። የትኛውን ወደ እናንተ እናደርሳለን? የቻይናው መተግበሪያ የብሔራዊ ደህንነቴ ስጋት ነው ያለችው አሜሪካ ቲክቶክን በመንግስት ተቋማት እንዳይከፈት እገዳ ጥላለች። አብራችሁን ቆዩ። በዝርዝር ወደ ምንመለከተው ጉዳይ እናልፋለን። የዝግጁነት ደረጃችንን በየጊዜው ማሳደግ ለተልኳችን ውጤታማነት አስፈላጊም አማራጭም ነው ተባለም። የክፍሉን የዝግጁነት ደረጃ የፈተሹ ብርጋዴር ጀነራል አማረ ባህታ የሰራዊቱ ሁለንተናዊ የስነልቦና ዝግጁነትና ወታደራዊ ቁመና በተሟላ አኳኋን ላይ እንደሚገኝ በፍተሻ አረጋግጠናልም ብለዋል። ሰራዊታችን ቀድሞ በመሰልጠን ቀድሞ በማንኛውም ሁኔታ በመዘጋጀትና ራስን በማብቃት በቁርጠኝነትና በታላቅ ጀግንነት ግዳጁን በመወጣት የሚያስችለውን አግባብ ላይ በትኩረት እየሰራና በድል አድራጊነት እያሸነፈ መምጣቱን ገልጸው በሙያም ሆነ በስነ አእምሮ ዝግጁ የመሆን ተግባር አጠናክሮ መቀጠል እንዳለበትም ጠቁመዋል። ሰራዊቱ ሀገርን ሊያስቀጥል የቻለው በስልጠና ራሱን በማብቃትና በመርህ ላይ የተመሰረተ አሰራር በመከተሉ ስለሆነም ዛሬም በከፍተኛ የዓላማ ጽናትና በሀገራዊ ስሜት በመስራት የዝግጁነት ደረጃውን በማሳደግ ይጠበቃል ሲሉም ተናግረዋል። ጀነራል መኮንኑ የክፍሉ ሰራዊት አባላት በራሱ ፈጠራ ተነሳሽነት እያደረገ ያለውን የዝግጁነት ስራ የሚያደንቅ መሆኑንም ቀጣይ የሚሰጠውን ማንኛውም ግዳጅ በብቃት ለመወጣት አስተማማኝ ቁመና ላይ ይገኛልም ብለዋል። የህዝብ እንደራሴ ምክር ቤት ህዋትን ከአሸባሪነት ለመሰረዝ የሚያስችለውን ልዩ ጉባኤ ዛሬ ሊያካሄድ መሆኑን ተሰምቷል። የኢፌዴሪ ህዝብ እንደራሴ ምክር ቤት ህዋትን ከአሸባሪነት ለመሰረዝ የሚያስችለውን ልዩ ጉባኤ ዛሬ መጋቢት 13 ሊያካሄድ መሆኑን ተሰምቷል። የህዝብ እንደራሴው ምክር ቤት የሽብርተኝነት ስረዛውን የሚያካሄደው በፌዴራል መንግስቱና በህዋት መካከል ከአምስት ወር ገደማ በፊት በደቡብ አፍሪካ ፕሪቶሪያ ከተማ የተደረገውን የሰላም ስምምነት ተከትሎ ነው ተብሏል። የህዋትን አሸባሪነት መሰረዝ በተመለከተ የገዢው የብልጽግና ፓርቲ ተወካይ የፓርላማ አባላት ትናንት ማክሰኞ መጋቢት 12 ውይይት ማድረጋቸው ተሰምቷል። በፓርላማ የመሰብሰቢያ አዳራሽ ከረፋዱ 3 ሰዓት ጀምሮ የተካሄደው ይህ ስብሰባ ለ5 ሰዓታት የቆየ እንደሆነም ተሰምቷል። በስብሰባው ላይ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አቶ ሪድዋን ሁሴን፣ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና በፓርላማ የመንግስት ተጠሪ አቶ ተስፋዬ በልጅጌ መገኘታቸውም ተጠቁሟል። በስብሰባውም አብዛኛውን መድረክ ይዘውት የቆዩት አቶ ሪድዋን ሁሴን የህወሓት ከአሸባሪነት ማንሳት ያለውን ፋይዳ ለፓርላማ አባላቱ አብራርተው ተናግረዋል። የህዝብ ተወካዮች ምክር ቤት አባላት ለዛሬው ጉባኤ ማንም አባል እንዳይቀር ከሚል ማሳሰቢያ ጋር ጥሪ ተደርጎላቸዋል የተባለ ቢሆንም ከዚህ ቀደም በነበረው አሰራር እንደሚደረግ የስብሰባው አጀንዳ አስቀድሞ እንዳልተላከላቸውም ተናግረዋል። ነገር ግን በዛሬው ስብሰባ ህወሓት ከሽብርተኝነት የሚሰረዘው የውሳኔ ሐሳብ ይቀርባል ተብሎ እንደሚጠበቅም ተነግሯል። መረጃ ከወጣበት ጊዜ ጀምሮ መላው የኢትዮጵያ ህዝብ እንዳሳዘነ ለማየት ችለናል። ህዝቡም አሁን ያለው የሀገሪቱ ነባራዊ ሁኔታ ባልተረጋጋበት ወቅት ይህ መሆኑ ተገቢ አይደለም ሲልም ቅሬታም አቅርቧል። የህዝብ ተወካዮች ምክር ቤት ህወሓትን አሸባሪነት የፈረጀው ከሁለት ዓመታት ገደማ በፊት በሚያዝያ 2013 መጨረሻ ባካሄደው መደበኛ ስብሰባ እንደነበረም የሚታወስ ነው።
በደል ደርሶብናል ያሉ በትግራይ የሚገኙ የጦር ጉዳተኞች በመቀለ ሰላማዊ ሰልፍ ማካሄዳቸው ተሰምቷል። የተለያዩ በደሎች ደርሶብናል ያሉት በትግራይ የሚገኙ የጦር ጉዳተኞች ትናንት ማክሰኞ መጋቢት 12 በመቀለ ሰላማዊ ሰልፍ ማካሄዳቸው ተሰምቷል። ከመቀለ ከተማ ወጣ ብሎ በሚገኘው መለስ ካምፓስ የጦር ጉዳተኞች ማዕከል ተሰባስበው በመነሳት እስከ ትግራይ ክልል አስተዳደር መስሪያ ቤት የተለያዩ መፈክሮች እያሰሙ የተጓዙት እነዚህ የጦር ጉዳተኞች ደረሰብን ያሏቸውን የአስተዳደር ችግሮች ህዝብ ይስማልን ይወቅልን ማለታቸውን ዶቼ ቬለ ዘግቧል። በተቃውሞ ሰልፉ በእኛ ስም ከህዝብ የሚሰበሰበው መዋጮ እኛ ጋር እየደረሰ አይደለም፣ በተደጋጋሚ ጥያቄ ብናቀርብም ምላሽ አጥተናል ይያሉት በአብዛኛው ወጣቶች የጦር ጉዳተኞች በቂ ምግብና ውሃ እንኳን አጥተን የከፋ ሁኔታ ላይ ነን ሲሉም መግለጻቸው ተመላክቷል። የታጋዮች ድምጽ ይስማ ትኩረት ለጦር ጉዳተኞች ተከደናል የሚሉ ሌሎች ብልሹ አሰራሮች የሚያወግዙ መፈክሮች የጦር ጉዳተኞች አሰምተዋል ተብሏል። ሰልፈኞቹ ድምጻችንን ለማሰማት ወደ ከተማ እንዳንገባ መቀለ ዩኒቨርሲቲ አሪድ ካምፓስ አካባቢ አስለቃሽ ጭስ በመተኮስ ጭምር እንድንበተን ሙከራ ተደርጓል ሲሉም ገልጸዋል። ከፍተኛ የቁጣ ስሜት ይታይበት የነበረው የጦር ጉዳተኞቹ ሰልፍ በሃይማኖት አባቶች ሸምጋይነት እንዲረጋጋ ተደርጓል የተባለ ሲሆን ሰልፈኞቹ የክልሉ አስተዳደር መስሪያ ቤት በሆነው ደጀን ቢሮ በር በነበራቸው ቆይታ የህወሓት ከፍተኛ አመራሮች አቶ ጌታቸው ረዳን ጨምሮ ከሌሎች ወታደራዊ መሪዎች ጋር በችግሮቻቸው ዙሪያም ተወያይተዋል። የኤርትራ መንግስት የአሜሪካ ወንጀላን አጣጣለች። የኤርትራ መንግስት አሜሪካ የኤርትራ ጦር ትግራይ ውስጥ የጦር ወንጀሎችና በሰብአዊነት ላይ የፈጸሙ ወንጀሎች ፈጽሟል በማለት መፈረጃም አጣጥሏል። የአሜሪካ ወንጀላ በተጨማሪ ማስረጃዎች ላይ ያልተመሰረተና የአሜሪካ የቆየ ኤርትራን የማጣጣል ፖሊሲ አካል መሆኑንም የኤርትራ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ገልጿል። መግለጫው የፍረጃው ዓላማ ኤርትራንና የኢትዮጵያን መንግስት በማስፈራራት ህዋትን ሌላ ዙር ችግር እንዲፈጠር ከተጠያቂነት ለማትረፍና ለአሜሪካ ቀጣይ ጣልቃ ገብነት ምቹ ሁኔታ ለመፍጠር ነው ብሏል። ህዋት በመጀመሪያ ጥቃቱ በኢትዮጵያ ጦር ሰሜን እዝ ላይ ከ3000 በላይ ወታደሮችን ገድሏል ያለው ኤርትራ ህዋት ህጻናትን በግዳጅ ለተዋጊነት መመልመሉን ግን አሜሪካም ሆነ ብላ ችላ ብለዋለች በማለትም ወቅሷል። በመጨረሻም ወደ ውጭ ዜና እናልፋለን። የቻይናው መተግበሪያ የብሔራዊ ደህንነት ስጋት ነው ያለችውን አሜሪካ ቲክቶክ በመንግስት ተቋማት እንዳይከፈት እግድ ጣለች። አሜሪካ ለደህንነቴ ስጋት ነው የምትለውን ማንኛውንም ነገሮች ስታግድ የሰው ልጅ መብት ይከበር የምትለዋ አሜሪካ ለምን ትላንት እሷ ግን ስጋት ነው የምትለውን ማንኛውንም ነገር እንዳሻት ማድረግ ትችላለችም ተብሏል። የቻይናው መተግበሪያ የብሔራዊ ደህንነት ስጋት ነው ያለችውን አሜሪካ ቲክቶክ በመንግስት ተቋማት እንዳይከፈት እግር ጥላለች። የቲክቶክ ዋና ስራ አስፈጻሚ ሻዊ ጂም ነገ ሐሙስ በአሜሪካ ኮንግረስ የኤነርጂ ቋሚ ኮሚቴ ቀርበው ማብራሪያ እንደሚሰጡም ይጠበቃል። ዋና ስራ አስፈጻሚው ቲክቶክ የብሔራዊ ደህንነት ስጋት ነው በሚል በርካታ የመንግስት ተቋማት እንዳይከፈት እግድ ለጣለችው ዋሽንግተን ኩባንያቸው የመረጃ አያያዙም ምን እንደሚመስል ያብራራሉም ተብሎም ይጠበቃል። የባይደን አስተዳደር ባለፈው ሳምንት ቲክቶክ ለአሜሪካውያን የአክሲዮን ድርሻ የማይሸጥ ከሆነ መተግበሪያው ሙሉ ለሙሉ እንደሚታገድ ማሳሰቡም ይታወሳል። በዓለም አቀፍ ደረጃ ከ1 ቢሊዮን በላይ ወርሃዊ ተጠቃሚ ያለው ቲክቶክ ግን የአሜሪካውያንን መረጃ ለስለላ ሊጠቀምበት ይችላል የሚለውን ክስ አይቀበልም ብሏል። ኩባንያው ከ1.5 ቢሊዮን ዶላር በላይ መድቦ የመረጃ ደህንነትን ለማረጋገጥ እየሰራ መሆኑንም በመግለጹም የኩባንያውን ባለቤቶች ለመለወጥ አክሲዮን ሽያጭ የመረጃ ደህንነትን አያረጋግጥም ብሏል። የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለሰዓቱ ያዝነው መረጃ ይህ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን።